لور يا هلا على ما قرط قرطة تيجي زه هاكين بس يا متون يا هموت كرتيت تطرنو قالو طايحون مالو بتام تشلموال ودا 5 ساعات منامن هو يهونال بذا غزي لك سيملسو بالان ساعات ماكينه ودا غون تغلببتج كلهم سو يسوس ادنن يالا يجو نبر ذا ماكينه استالولا زابير يبارك زماتچي يتفو وشالو لهلاچو مدرس بها كدميا دمنا لاتشو دانا لاتشو كوالازي ساتي ادرسن جيتاي بارك زاري مسكت سبي اسجدت لهم نو كان ادرس ماتاهوت لجي زونه لو يلجي لجنو نا سو تامي مي ازوي ماتو وزبيت لوري اهلي على ما قرات قرطت تيجي زهاكي بسيا ماتون يا هموت كرتيت تطرنو قالو طايحون مالو اي اني ما اغزابير يفوسنيال السماهم بيي دكتورون دي ندي اراكوين لجوچو علاوقو زابير يبارك زماتچي يتفو وشالو لهلاچو مدرس زابير ناتي تبرون نسيو ايتاچن تاداغي املاكاچن داباشاچن يبارك Amen. وغنوچنين كغودا اوطاني انين كسات ياوطاني انين كسقوقا ياوطاني كلاچونم تكفو يسوراچو زابير يمسكن لجوچين ان طيقو سيمطو 6 بيتسب كغودنا اوطاني ماكينا تغلبطو ترفولنيال زابيرنا مسكنو لجو لاني درس لهلاچو لمامنا هلو يدرس اسول لا طرا هلو يدرس جيتا زابير يبارك هلونا كنيا غار ايهون ابرونتو كنيا غار ايهون مهرتو شرنتو كنيا غار ايهون منم مسون كازن منم يمنفرابس نغير يلم زابير يمسكن كز سيول نا اوطاينا زابيرن اونم بدغام يمسكنولي امسكن يالتا እሺ በመጀመሪያ ያስሚ ቅዱስ ንጋት ይባላል ያው አያቴ አያቴ ናት እና አያቴ ተናገረችው ለለ መጀመሪያ አክል በጣም ያማት ነበር እንዳለች ኮር በላይ ምናምን እየቆረጣት ነበርና ስትታየው የሃሞት ተጠር ተብላ ነበርና በሰርጀሪው ጣላት ተብሎ ነበር ግን ይቀር አለች እና ቤተክርስቲያን መጥቼ ፈወሳለሁ አለች ከዛ ከዛሬ ተወሰኑ ወራቶች በፊት እኔ እሷና ያንጎቴ ልጅ ነበርን አንድ ላይ መጣን ያርባ ገልግሎት ነበር ከዛ ለታመሙት የአመማቸው ነገር በወረቀት ጽፈው ይዘው ፓስተር እየጸለየ ነበር ዛኛው ክፍል ከዛ ሲጸለይ ተጸለየላትና ስንወጣ ሲጸልይልኝ በጣም ኃይለኛ ሙቀት ተሰማኝ ያለችን በጣም ኃይለኛ የሆነ ሙቀት ነበር ያለችን ከዛ እቤት ከሄድን በኋላ ያሉትን በተከታታይ 3 ቀናቶች ምናምን መቆሚያ መቀመጫን ያሳጣት እንደዚህ ወደ ላይ ወደ ታች ያላት ራስ ምታት በጣም ኃይለኛ ሟት ነበር የተወሰኑ ቀናቶችን ከዛ ግን በደንብ ተፈውሳለች ሙሉ ለሙሉ
የቀጣዩ ደግሞ ያ የመኪናው ነው እና የበዓል ማግስት ነበር ሁሌ የበዓል ማግስት ላይ አያቴን ናዝሬት ልንጠይቅ እንሄዳለን እና እኔ አባቴ እናቴና አሁን ገና 11ኛ ወሯን ልጨርስ ያለች ትንሽ እየሄት አለችኝ እና አንድ ላይ ሆነን እና ያጎቴ ልጅም አለ ሄድን እዛ ከዛ በኋላ ናዝሬት እዛ ሆነን ተጫውተን ምናምን ወደ 8 ሰዓት አካባቢ ወጣን ከዛ የተመለስን እያለ በእኛ መኪና አጎቴ ከጀርባ እየተከተለን ነው ወደ ደብረ ዘይት ሄደን አክስቴ አዲስ ቤት ስለገባች ልንጠይቃት ነበረ እኛ በራሳችን መኪና አጎቴ ከጀርባችን ደግሞ እየተከተለን ነው ከዛ እየሄድን መሀል ኤክስፕረስ ዌይ ውስጥ ደብረ ዘይት ልንደርስ አካባቢ ላይ ተበላሸች እኛ መኪና ከዛ ከተበላሸች በኋላ አጎቴ መጡ እየሞከራት ምናምን ትንሽ ሰርታለች ከእንደገና ሄደችለትና ከእንደገና ደግሞ ተበላሸች ከእንደገና ሲሞክር ምናምን እዛው መሸ ወደ 2 ሰዓት አካባቢ ደረሰ ከዛ መጨረሻ ላይ ሲያዩ ተስፋ እንደሌለው ሲያዩ በግፊ ተገፍቶ የክፍያ ጣቢያውን አልፎ ደብረ ዘይት እንዲቆም ተባለና ደብረ ዘይት ካቆምነው በኋላ ባጎቴ መኪና ክስቴ ቤት ሄድን ሁላችንም አንድ ላይ ሆነን ከዛ ከሄድን በኋላ እዛ እራት በልተን ምናምን ትንሽ ቆይተን ወደዛ ልንወጣ ስንል 4 ሰዓት ሆኗል 4 ከምናምን ይሆናል ደብረ ዘይት እያልን ገና እና ነገም አልቀረው ስራ አለኝ ተባለ ምናምን አጎቴም እንደዛ ለእናቴም ማለች እንሂድ ተባለ ግን እዛ ያለው ሁሉም ጥሩ አልተሰማውም ይቅርባችሁ ምናምን አሉን የዛ የሄድንበት ቤት የአክስቴ የእሷ ባለቤት አገልጋይ ነው እና እሱም ይቅርባችሁ ደስ የሚል ነገር አልታየኝም ምናምን አለ በጣም ለመንን ከዛ አጎቴ መጨረሻ ላይ በጣም ተናደደና እንሂድ በቃ ምናምን ብሎ በጣም ተቆጣ ከዛ ተውት ምናምን ተባለና ወጣን ከዛ እየሄድን ነበረ ከደብረ ዘይት ወጥተን አዲስ አበባ ገብተን ወደ ኮየፈቼ ጨለማ ነበር በጣም በጣም ጨልሟል ወደ 5 ሰዓት ምናምን ይሆናል በዛ ጊዜ የመንገድ ዳር መብራትም የለም የመኪናዋ መብራት እስከምታሳየው ብቻ ነው የሚታየው እና የኮየፈቼ አደባባዩ አለ አደባባዩ ጋር እየደረስን እንዳለ የተወሰነ ስፒድ ነበረው እና ጨለማ ስለነበር አደባባዩን አላየውም ቶሎ አደባባዩን ለመሸሽ በዛኛው ዳይሬክሽን ሄደና ልክ ሲመልሰው ባላንስ አጣ መኪናው ወደ ጎን ተገለባበጠች እና እንደዚያ አራት ጎማዎች ወደ ላይ ሆነ ከዛ በዛ ሰዓት ማስተዋወሰ ሁሉም ሰው ኢየሱስ አድነን እያለ እየጮኸ ነበር እዛ መኪና ውስጥ ያለውላ እዛ አካባቢ የሆነ የፖሊስ ጣቢያ ነበረ ከዛ ፖሊሶቹ ቶሎ ወጥተው ምናምን መስቶቱን ሰብረው በመስቶቱ በኩል አወጡን ከወጣም በኋላም እዛ ከወጣም በኋላ ግን የሚገርመው ነገር እኔ ምንም አልሆንኩም እዚህ ጋር ትንሽ የጋጠኝ ምናምን ነበር ያለው እና ግሪን ነበረ ምንም አልሆንኩም እኔ የእናቴ ትንሽ እጇን የቆረጣት ነው መስቶቱ የአባቴ እዚህ ጋር ስብራት አለው ግን የሚገርመው የአስር ወር ገና 11ኛዋን ልጨርስ ያለችው እህቴ ምንም ነገር አልጨራትም ምንም ሳትሆን የወጣችው ከዛ አጎቴም ምንም አልሆነም የአጎቴ ልጅም ትንሽ እጁን ነበረ ከፊት ነበረ እሱ የነበረው መኪናዋን ላይ ያሰው አይደለም ከዛ ሰው ጉንዳንም ይወጣ አይመስልም በጣም እንትን ብላ ነበረ ተገልብጣ ከዛ ወስደውን እዛ የህክምና ከሰጡን በኋላ ሆስፒታል ወደ ቤት ወደ 8 ሰዓት አካባቢ ወሰዱን ክብር ለጌታ እንስጥ ስለዚህ ቤተሰብ ስለ መለኮታዊ ጥበቃው ስለ መለኮታዊ ፈውሱ እግዚአብሔር ስላቀረበላቸው አቅርቦት ሁሉ ጌታን እናመስግነው ሁላችንም በእግሮቻችን ቆመን ጌታን እንባርክ ሃሌሉያ